na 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 Tuba Araja sumu sinasa Abram piasa piasa Endaya delebe wato Do wili yika mercato መቸነከናን ካዛንቲ ወለ ወንተና ከከና ሾላ ከየ ፈልከፈና ወለ ነው ሰሞኑን የተመቸኝ ምንድን ነው አለችው? ምንድን ነው ተፍተፍ አለ? ምንድን ነው ተፍተፍ ቆይስ ተፍተፍ በል ውጭ ሀገር ሄደ እንዳለ ተፍተፍ ስትል በቃ ጫፓው ይገባላል ብረዶዛቅ ተፍተፍ ምንድን ነው ተፍተፍ ብለ እንተፋተፈዋል እንቦጫረቀዋል አለችው አለች እንዳለ ከዛፍ ላይ ነው የምትወርደው ከመኪና ላይ ነው የምትፍጠው እንዳለ አይና ለምን ምን ያለችው ሞይ ሞይ ቶምቧ ብለስ ብሏል ቪዝራን ሞይ ምታቆሉ ጣቁረሰን ብሏል ተዶ ጣቁረና ፌቄ ፌቄ ላይን እንግዲህ ያው የዩቲዩብ አዲስ ነገር እስቲ ለቀቅ ለቀቅ ግርማ እንመለሳል ካሱ ይኖራል ፓስተርዬ እንዳለ እንደው ተው ተው ላመንቼ በላመንቼ ሲኖ ሲኖ ትራክ ፍራ ኳድሮ አብራ እቴቱ እቴቱ በዝና ታታስጨንቅኝ Antigarnen tesele Keru esatsini Ayeu lebeset gebi Antibalai gonjo moto Yokalibim karbo maito Gimbame balachachim Gonjo ochim Asnakshachim Antibalai የዘላለምነሽ ሐርቅም ካንቺ ስካለው በህይወቴ እን ጋብዛታለሁ ታለው ማላከ ማመሰግናለሁ ያንተ ሊወጣልሽ ለማ አንስታይ ባርኮ ለማ አንያምን ሲከራት ለማ ሽቶ በርታት አዩ at this time you are sleeping it's not possible oh don't no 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 get her from the bed I don't want you Oh,
ለርካታ ቡታንታ ለኩትኮታ ቡታንታ የሚያመጣው ደስታ ቡታንታ ለጫዋታ ቡታንታ ቡታንታ አይ ቡታንታ ለማታ ማታ የሚሰጠው ደስታ ቡታንታ የለውም ፋታ ታዚ ምን ግዜ እንደሆነ ታቃላችሁ ቫለንታይንስ ዴይ የማጣ ነውና ለዚህ ወር ለበንዲ ወር እፈቅዳለሁ ስለዚህ ሲማጣ ለበይ ወርድ ሲል ወደ ላይ አላመጣው ይወርዳል ነው ወረደ ይቀራል እና እሱ ለማችሁ ካደርስቶቲ ቆምላንሽ መላርጻዲያ ወዲን ደስሳይነ ጥሩ ነው ለበደሽ ስደት ስደት